አንቺ ምን ሆነሻል? ወዲቄ ነው 3 ወር ተሰበረ። ምን እግሬ ምን እንደተሰበረው? ሲቆርጨምጨም ይተለ። መራመዳችን በስተግ ኢዚሻል። ለዚህ እንደዚህ የጎተትሽ ነው የምትጄው? ዛሬ ምንድነው የፈለግሽው? እኔ መዳን እፈልጋለሁ። መዳን ምን አይቼ ነው አንተን? በህልም አይተሽ ነው የመጣሽው? በህልም ካየሽ ነው ይቀርሚያ። እንደውም ይሄ ግሪሽ ይሮጣል አሁን ከዚህ ሳባል። ኢየሱስ ክርስቶስ ሰው Mighty name of Jesus Christ. ነው ደዚህ ነው ደዚህ አው ሄደ በቃ ሄደ መጎተት የለማው ቀጥ ፍሪ ሂጂ ሂጂ በስነስርዓት ለኢየሱስ እስቲ ጉባኤው ልልታ ጭምጨባ ክብር ያምጣለት ከዚህ በላይ ለኢየሱስ ይገባል ልልታ ጭምጨባ ለደረሰላት ለፈወሳት ጌታ ሲበረን ብልልታ ጭብጨባ ክብር እናምጣለት ኢየሱስ ተባረክ ሃሌሉያ ኢየሱስ ተባረክ አንተ ጠርቶ ማናፈረ ተማምኖ ማንከሰረ ጌታ ብሎ ማናፈረ ክብር ለአምላካችን ለእግዚአብሔር ይሁን እጅታችን ወደዚህ ቤት ስትመጣ ያነከሰች ነው የመጣችው ስትሄድ በደንብ እንደፈለገችው መራምን መንቀሳቀስ አትችልም ነበር ወደዚህ ቤት ስትመጣ አሁን በሚጸለይበት ጊዜ እቺ ሴት ተፈውሳለች ለሶስት ወራት ያክል መንቀሳቀስ አትችልም ነበር አሁን ኢየሱስ ፈውሷታል በደንብ እስቲ ለኢየሱስ እልልታ ጭብጨባ ክብር እናምጣለች ደበረው ባላለው የመጣው ከብሾቱ ነው ይረዳኝ እግዚአብሔር ይባረክ እና እግሬን ታምሜ መንቀሳቀስ ማልችልም ነበር እግዚአብሔር ይመስገን ተጸልዮልኝ ዛሬ ተፈውሻለሁ ሁለት ቀን በህልሜ አይቼ ነው እዛ መሄድ አለብኝ ብዬ የመጣውት እና የመጣውትን እግዚአብሔር አላሳፈረኝም እሱ ደርሶልኛል ይሁን መራመድ መሮጥም ችያለሁ እግዚአብሔር ይመስገን ናከም ቤት ሄጄ ነበር ብዙ ቦታ ሄጄ ያለው ከአንድም አራት አራጅ ተነስቼ ያለው ውስጡ ያጥንት ስፔሻሊስት ያጥንቱ ትክክል አይደለም ነው ያሉኝ በወጌሻ ነበር መታየው ግን አሁን ምንም ሳልከፈል ምንም ሳልሆን እግዚአብሔር ደርሶልኝ ይሄው ድኛ ያለው እግዚአብሔር ይመስገን ለሽንቴ ሰው ነበር የሚያነሳኝ ጎንቦስ ቀና ብዬ ማንሳት አልችልም እግሬን ጎንቦስ ብዬ ቀና ማለት አልችልም ነበር እና ወደ ላይ አርጎ ይዘኛል ውስጡ እንዳለ ስብራት አለው በጣም እብጠት ነበረው ደም ሁሉ የተጠራቀመ ነበር እኔ በጣም ነበር የሚከብደኝና ተራሮጬ ነበር የሚኖረው እቤት በመቅረቴ በጣም ነበር ማዝኖ በጣም ነበር ማለቅሰው እና ካባን ነበር ብዙ ሰዎች ጸልዩልኛል ብዙ ቦታም ሄጃለሁ ግን የደረሰልኝ እግዚአብሔር እዚህ ቤት ነው እግዚአብሔር ፈውሶኛል ብዙዎችን ወረዘላቸዋለሁ ፈውስ ያለ እዚህ ቤት ነው ትክክለኛ ቅባት ያለ እዚህ ቤት ነው እግዚአብሔር የሚጠቀሙ ባሪያ እዚህ ነው ምንም ሳልከፍል ምንም ሳላረግ እግዚአብሔር በነጻ ፈውሶኛል ላለው ክብሩን እግዚአብሔር ይውሰድ በጣም ከባድ ነበር በጣም ቢያንስ እስከ 2 ወር አሁን 3ኛ ወሬ ነው እስከ 2 ወር ውስጥ ያለው ከባድ ነበር ብድ ልብስ ደራርቤ ነው እግሬን ማረገው መገልበጥ ከብደኛል ገና እርሱን በሁለት እጄ ጄኖ ምገለብጠው በጣም ከባድ ነው እንደሚወራ አይደለም እዚህ ጋር ቁጭ ብለ ስታወራ ቀላል ይመስላል በጣም ፈተና ነበር እና በዛ መሃል ይረዱኝ ብዙ ቤተሰብ አለኝ ይረዱ ሰዎች አሉኝ ያገዙኝ አሉኝ እግዚአብሔር ዘመናቸውን ይባርክ ጓደኞቼ በጣም አመሰግናቸው እግዚአብሔር ስሙ ይክበር ይሄው እግዚአብሔር አላሳፈረኝም ዛሬ ደርሶልኛል
ይሄን ያደረገልኝ ጌታ በምንም ቃላት አይገልጸውም። እግዚአብሔር ክብሩን ጠቅልሎ ይውሰድ። በእውነት እግዚአብሔር ማደሪያው ላይ ይባረክ። እግዚአብሔርን እኔ ምንም ሊከፍለው አልችልም፣ ምንም የሱ ሊያደርግ አልችልም። ግን የሰማይ አምላክ ስሙ ይባረክ። ባሪያው እግዚአብሔር ስሙ በኢየሱስ ስም ይባረክ። ቤተሰቡ ይባረክ። ዘመኑ ይባረክ። አያዝ ከዚህ በላይ ይስፋ። በእውነት ትንሽ ብላቴና ሆኖ ራሱ በጣም ወደዋለሁ፣ ግን እግዚአብሔር ከዚህ በላይ ምድርቷን ያስወርሰው።